ጓደኞቼ፣ ወዳጆቼ እንዴት ናችሁ? እንዴት ከረማችሁልኝ? እኔ ይኸው አለሁላችሁ። መጩ ጠፋች፣ መጨጊያሽ ጠፋች እያላችሁ ነው አሉ። መቼም እሰማለሁ። ያኔ ጀነፈር ሎፐስ ነኝ ስትል ነበርና እንዲሁ ሄዳ እዛው ሆሊውድ ስራ ጀመረች እንዲህ ብላችሁ የተጨነቃችሁም አላችሁ አሉ። አለሁኝ አለሁኝ። እግዜር ይመስገን፣ ምኞት አይከለከል። ባለፈውማ ተንደቀደቅኩ እኮ ተንደቀደቅኩ። እንዴት ናችሁ? ምን ላድርግ? ልንደቅደቀው እንጂ እዚህ ያሉ አንዳንድ ሰዎች አረለ ቁጭ ብሎ ሶፋ ላይ የሚንደቀደቁ አረገ። እሱንማ በኋላ ነው የማወራላችሁ፣ አሁን ወደ የመጣሁበት ላውራላችሁ። እንዴት ናችሁ እናንተዬ? ሰላም ናችሁ? ሆይ ቀየውስ እንዴት ነው? አገር ቤት ያላችሁ ሰዎች፣ በየቦታው ደግሞ በስራ ላይ ያላችሁ ወገኖች እንዴት ናችሁ? እግዚአብሔር አምላክ ስራውንም ቀላል መንገዱንም አጭር ያርግላችሁ እላለሁ። ሰላም ናችሁ ሁልኝ? ሆይ እኔ እጅጉን ደህና ነኝ፣ እግዚአብሔር ይስጣቸው። ዛሬ ታንኪስ ጊቭ ነው ብለው እረፉት ይሉን። እሺ እግዚአብሔር ይስጣችሁ፣ ተባረኩልን ብለን ይኸው እረፍታችንን ጀምረናል። እንዴት ናችሁ እናንተዬ? ዛሬ እንግዲህ ከአርዕስቴ እንደምታዩት የምስጋና ቀን ነው። የምስጋና ቀን እጅግ መልካም ቀን ነው። እግዚአብሔር ይመስገን። መቼም ሰው እናመስግን ብሎ ካለ ማን ይጠላል? እግዚአብሔርም ሁሌ ማመስገን ነው። ሁሌ እሱ ስራው ድንቅ ነው። እርግጥ ነው የእኔ ህዝብ፣ የእኔ ሀገር ህዝብ በምስጋና የሚደርስበት የለም እናንተ መቼም ይሄ ህይወት አሳይቶን ዞር ዞር ብለን አይተናል። አንዳንድ ሀገሮች እኮ ቤተ ክርስቲያኖቻቸው በራቸው ተከፍቶ ተካፍተው ያድሩ፣ አንድ ሰውም ዝር አይልባቸውም። የእኛ ፈረሃ እግዚአብሔር ያለው መልካም ህዝብ ቤተ ክርስቲያኑም ሄዶ ሲያልፍ አሳልሞ ክብሩን አሳይቶ ለፈረሃ እግዚአብሔር ህዝብ መስጊድም ትሄድ አርባ አርቡን ሰለሱን አድርጎ ሰደቃውን አውጥቶ። ኧረ እናንተዬ፣ የእኛማ አይስተካከልም። የእኛ እኮ አይስተካከልም እናንተዬ፣ አይስተካከልም። እንዴት ናችሁ? እንደነገርኳችሁ እዚህ እንግዲህ ዛሬ ቴንክስ ጊቪንግ ነው አሉ። ቴንክስ ጊቪንግ ስለተደረገልን፣ ስላልተደረገልን፣ ስለሁሉም ነገር እናመሰግንሃለን የሚሉበት ቀን ነው። እና እኛ የዛሬ 5 ዓመት ትዝ ይለኛል መቼም ያጋጠመኝን መቼም አረሳውም። ቴንክስ ጊቪንግ ጊዜ የዛ አካባቢ ነበር የመጣ ነውና ኑ ተባልንና ዲና አርኬደን ዘመድ ቤት መቼም ብዙ ጊዜ ይሄ ቴንክስ ጊቪንግ በ4 ዓመት አንዴ ነው አሉ። የገና ጦም ላይ ነው የሚያ የገና ጦም ላይ ነው የሚያርፈው። እንግዲህ የሀገራችን ጧማቶች አሉ አይደለም? ጥጌ ጦም አለ፣ ሁዳዴ አለ፣ ፍልሰታ አለ እና ብዙ ጦሞች አሉ፣ አጣማት አሉ፣ ሮብ አርብም አለ እና የታንክስ ጊቪንግ በ4 ዓመት አንዴ ነው አሉ። ጦም ያልሆነበት ቀን ላይ ያርፋል አሉ። በኋላኛ ትንሄድ እንዲሁ ትልቅ ጌት ነው ቤት ቦታ የሚያምራል። ገባንና የባለቤት የባልተቤት የዘመዶች ጋር ነው ስንገባ እንዲሁ ጠረጴዛ ላይ እንዲሁ ያለች ወምለል ያለች ዶሮ መሳየት ነገር ተቀምጣለች። በኋላ ቀሳልኩና ባለቤቴን አረሽ ነገር ምንድን ነው ትለው፣ መጀመሪያማ ስዕሉን ነው መሰለኝ የምን ስዕል ነው እዚህ ያስቀመጡት ምንድን ነው ይሄ ነገር አልኩኝ። በኋላ ቀስ ብዬ ዙሪያውን ስመለከት ጎመን አየሁኝ፣ ፎሶሌ አየሁኝ፣ አጠገቡ ድንችም አለ፣ ሌላም ሌላም ነገሮች ጣፋጭ ነገሮችም አሉ። እች እንግዲህ ተርክ የምትባለው አለች አልኩና እንዲያው ቀስ ብዬ መቼም እማሆይ ያውቀለ እማሆይ እማሆይ ምንድን ነው እቺ ሴት ወይዘሮ ምንድን ነው ይስላቸው፣ ተርኪ ነች አሉ። እና እኔ እና ተርኪ የዛኔን የተዋወቅ ነው። አንቺስ እንዴት ነሽ? አብስለሽ ታውቂያለሽ ወይ ተርኪ ታላችሁኝ፣ አላበስልም ድርግን ያላበስልም። አንደኛ እኔ ትከብደኛለች፣ ውይ ክብደቷ፣ ውይ ሁለተኛ ቤተሰብም ስለሌለ እኔ ዶሮ ነው እንጂ ተርኪ እንኳን ብዙ አላበስልም፣ ግን ጥሩ ነች አሉ፣ ጤነኛ ነች አሉ። እንግዲህ የታንክስ ጊቪንግን እነሱ ቤተሰብ ዘመድ አዝማድ ይሰበሰብና እኛም እንደነገርኳችሁ ያን የጥሪው ጊዜ ጠረጴዛ ሙሉ እንግዲህ ተሰበሰበን እዛ ጋር
ቁጭ አለን። በኋላ ቤቱ ባለቤት ተነሳና አመሰገነ። እግዚአብሔር ሆይ ስላደረግክልን እናመሰግንሃለን አለን። ቀጥላ ደግሞ ሚስትየዋም አመሰግንን። እንዲሁ በጣም ደስ ይላል። እውነት ነው የምላችሁ። እርግጥ ነው እንዳልኳችሁ የአገሬን ሕዝብ አይነት ምስጋና በየቀኑ የሚያደርስ የለም፣ ግን ይህም ደስ ይላል። አንድ ቀን ተሰብስቦ ቤተሰብ ተሰብስቦ እየበላ እየጠጣ እግዚአብሔር ስላደረገለት ስለሰጠው ጤንነት ማውራቱ ማንሳቱ ቀላል አይደለም። እናንተዬ እና የውላችሁ ዛሬም ዲናር አለብን። እኔና ባለቤቴ ዲናር አለ። ተይ ሻሽን ተይት ይለኝ ተው በሻሽና በንቅሳት የበታቱ አትምጣብኝ ብዬ አልኩት። እንግዲህ የውላችሁ ዲናር አለ። የት ነው ዲናር ታላችሁ? ትልቁ ሰውዬ ቤት የታላችሁ? ትራምፕ ጋ። እሱ ብቻውን ለምን ያችን ተርኪት የሚበላ ብለን እኔና ባለቤት እንግዲህ ተጠርተናል ልንሄር። ምኞት አይከለከል፣ እንመኝ እንግዲህ እንቦትረፍ። ትለስሙ ስለ ምኞት ታወራማ ምን አለኝ፣ ምን ትዝ አለኝ መሰላችሁ? መቼ ዕለት አለው፣ ከሁለት ቀን በፊት ነው። አዎ ይሄ እኛ ሀገር ያለው ጋሽ አደናገር አወቃችሁት? ዮኔ ማኛ አደናገር፣ እንዲሁ ስሙንም መጥራትም አልፈልግም። የኢትዮጵያ ሄጄ ምርጫ እወዳደራለሁ ብሎ ሲለጥፍ ጊዜ እኔማ አይኔ ጌታ፣ እዚሁ ዩቱበር ላይ ዩቱብ ላይ ዝም ብለህ አደናብረን፣ እዛ ሄደህ ደግሞ የተደናበረውን ሌላ ደግሞ ችግር አትፍጠርብን ወንድሜ። እኛ መች የሚያደናብር ፈለግን፣ የሚያረጋጋ ነው እንጂ አገሬን ብዬ እንዲሆን የራሴን አስተያየት አልኩላችኋለሁ። እናንተዬ በሉ ሁሌ አመስጋኞች እንሆን። ሳናመሰግናቸው እናመሰግናለን ላደረጋችሁልን ሳንላቸው ስንት ያለፉብን ሰዎች አሉ። እግዚአብሔርንም እናመስግን እንበለው። እችን የአሜሪካኗን ጥሩ ጥሯን ነገር እንማር፣ የማይጠቅሙንን ደግሞ አንተግብረው። እናቴ ከዚህ ወር በፊት ያለ አንድ አጽም ሰቅለው ሆሌዮ ሲሉ እኔ ምንም ደስ አላለኝም። እና ደስ አይልም። ህፃናቶችም መከረኝ የላ ምንም እኔ እሱ አይመቸኝም ነው የምለው። እና ደግ ደጉን እናስብ፣ ሁልጊዜ እግዚአብሔርን አመስጋኞች እንሆን። ሰዎች መልካም ታያደርጉልን እናመሰግናችኋለን እንበል። ወገኖች ገፍትረን ከመጣጣል ወደቀ ወንድማችንን እጃችንን ዘርግተን እናንሳው። ያ ነው የሚጠቅመን። እናንተዬ ሺህ ዓመት አንኖር ለማን አባቱ ብለን። በሉ መጨጊያሽ ጠፍታለሽ ላላችሁ እንዴት እኔ ሰዓት ስላገኘሁኝ እና ይሄ የምስጋና ቀንም ስለሆነ እናንተንም እጅግ አመሰግናችኋለሁ ይልላችሁ ነው። በሉ ሰላም ሁኑልኝ። ነገር ቢበዛ ባያጫ ነው የሚላል እትዬ። በሉ ሰላም ሁኑልኝ። ሰላም